በድጋሚ እንደምናመሻችሁ ተመልካቾች፣ አሁን የደረሰን ሰበር ዜና አለ። ኢትዮጵያ ለዘላቂ ህብረ ብሔራዊ አንድነት የትኛውንም መስዋዕትነት ትከፍላለች። የኢትዮጵያ ችግሮችን ሁለንተናዊ በሆነ መልኩ መፍታት እንደሚገባ መንግስት በጽኑ ያምናል። ይህንን ከለውጡ መጀመሪያ ጀምሮ በግልጽ ሲገልጥም ቆይተዋል። አንድን ህመም ለማዳን እንደሚወሰዱ የተለያዩ መድኃኒቶች አንድን ሀገራዊ ችግርም በሁሉም የመፍትሄ መንገዶች እንዳይመለሱ አድርገው መፍታትም ይገባል። ኢትዮጵያ ከየአቅጣጫው የተከፈቱባትን ጥቃት በጀግኖች ልጆቿ እየመከተች ነው። በዓለም አቀፍ መድረክ ሊገዳደሩን ያሰቡትን በሀገር ወዳድ ኢትዮጵያን ድምፅና ዲፕሎማሲያዊ ተጋድሎም ረድተናል። ዘመን ሻጋሪ ፖለቲካዊ ችግሮችን በአካታች ሀገራዊ ምክክር ለመፍታት እንዲቻል መንግስት ገለልተኛ ሀገራዊ ምክክር ኮሚሽን እንዲቋቋም የሚጠበቅበትን እየተወጣ ይገኛል። በሁሉም መስክ ኢትዮጵያ እያሸነፈች የለውጥ ጉዞን እንደቀጠለች ነው። በህዝብ ይሁንታ የተመረጠ መንግስት አካታች ሀገራዊ ምክክር እንዲሳካ ከሚጠበቅበት ሞራላዊ ግዴታዎች አንዱ ምሕረት በመሆኑ ለተሻለ ፖለቲካዊ ምህዳር ሲባል የተወሰኑ እስረኞችን መንግስት ዛሬ በምሕረት ከእስር ፈቷል። ይህ ምሕረት ከዚህ በፊት በተፈጸመ ጥፋት የታሰሩትንም ሆነ በቅርቡ ከተፈጠረው ጦርነት ጋር በተያያዘ የታሰሩትንም ይጨምራል። መንግስት ይህን ውሳኔ ሲወስን ዓላማው የኢትዮጵያን ችግሮች ሰላማዊ በሆነ ከእልክና ከመጠፋፋት በራቀም በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። በተጨማሪም የህዝብን ጥያቄዎች ከግምት በማስገባትና ምንጊዜም ለሰላማዊ ፖለቲካ መንግስት ያለን ቁርጠኝነት ለማሳየት ነው። የፖለቲካ ምህዳሩን ለማስፋትና ለአካታች ሀገራዊ ምክክር ሲል መንግስት በምህረት የፈታቸው አካላትም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ በማድረግ ሀገራቸውንና ህዝባቸውን ይክሳሉ ብሎ መንግስት ያምናል። ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸውን እንደሚያደርጉም መንግስት ተስፋ ያደርጋል። መንግስት ይህን ውሳኔ በአንድ በኩል ሲወስን፣ በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶች በጭራሽ እንዲደገሙ አይፈቅድም። ፍትህና ምህረትም በየሚዛናቸው እንዲጓዙ መንግስት ይፈልጋል። በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል። የእነዚህ ተጎጂ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል። እነዚህ ተጎጂ ዜጎች ህመማቸው ለኢትዮጵያ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። ከእስር የተፈቱት ወገኖች ጭምር የተጎጂዎችን ሸክም የመሸከም እዳም አለባቸው። መንግስት ይህን ውሳኔ የወሰነው በዋናነት ኢትዮጵያ እንድታሸንፍ ነው። ኢትዮጵያ የማህሪነቷን ዋጋ እንድታገኝ የኢትዮጵያ ምህረት ያገኙት አካላት ምህረቱን ያገኙበትን ዋጋ ይረዱታል ብሎ መንግስት ያምናል። የኢትዮጵያ ነባር ችግሮች የሚፈቱት በሰላማዊ ፖለቲካዊ ተዋጽኦ በሆደ ሰፊነትና አዎንታዊ ሚናን በመጫወት ነው። ለዚህ ደግሞ መንግስት ዋጋ ክፍሎም ቢሆን ቅድምናውን ይወስዳል። ዛሬም ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል መንግስት የተወሰኑ እስረኞችን በምህረት ፈቷል። ከእስር በምህረት እንዲፈቱ የተወሰነላቸው አንደኛ አቶ ስብሃት ነጋ፣ ሁለተኛ ወይዘሮ ቅዱሳን ነጋ፣ ሶስተኛ አቶ አባይ ወልዱ፣ አራተኛ አቶ አባዲ ዘሙ፣ አምስተኛ ወይዘሮ ሙሉ ገብረ እግዚአብሔር፣ እንደዚሁም አቶ ኪሮሳጎስ፣ ስድስተኛ አቶ ጀዋር መሐመድና በእርሱ መዝገብ የተከሰሱ፣ ሰባተኛ አቶ እስክንድር ነጋና በእርሱ መዝገብ የተከሰሱ በእስር እንዲፈቱ ተወስኗል። የመንግስት ኮሚኒኬሽን አገልግሎት ሰበር ዜና። ኢትዮጵያ ለዘላቂ ህብረ ብሔራዊ አንድነት የትኛውን መስዋዕትነት ትከፍላለች? የኢትዮጵያን ችግሮች ሁለንተናዊ በሆነ መልኩ መፍታት እንደሚገባ መንግስት በጽኑ ያምናል። ይህንም ከለውጡ መጀመሪያ ጀምሮ በግልጽ ሲገልጥም ቆይተዋል። አንድን ህመም ለማዳን እንደሚወሰዱ የተለያዩ መድኃኒቶች አንድን ሀገራዊ ችግርም በሁሉም የመፍትሄ መንገዶች እንዳይመለሱ አድርገው መፍታትም ይገባል። ኢትዮጵያ ከየአቅጣጫው የተከፈቱባትን ጥቃት በጀግኖች ልጆቿ እየመከተች ነው። በዓለም አቀፍ መድረክ ሊገዳደሩን ያሰቡትን በሀገር ወዳድ ኢትዮጵያን ድምፅና ዲፕሎማሲያዊ ተጋድሎም ረድተናል። ዘመን ሻጋሪ ፖለቲካዊ ችግሮችን በአካታች ሀገራዊ ምክክር ለመፍታት እንዲቻል መንግስት ገለልተኛ ሀገራዊ ምክክር ኮሚሽን እንዲቋቋም የሚጠበቅበትንም እየተወጣ ይገኛል። በሁሉም መስክ ኢትዮጵያ እያሸነፈች የለውጥ ጉዞዋንም እንደቀጠለች ነው። በህዝብ ይሁንታ የተመረጠው መንግስት አካታች ሀገራዊ ምክክር እንዲሳካ ከሚጠበቅበት ሞራላዊ ግዴታዎች አንዱ ምህረት በመሆኑም ለተሻለ ፖለቲካዊ ምህዳር ሲባል የተወሰኑ እስረኞች መንግስት ዛሬ በምህረት ከእስር ፈቷል።
ይህ ምህረት ከዚህ በፊት በተፈጸመ ጥፋት የታሰሩትንም ሆነ በቅርቡ ከተፈጠረው ጦርነት ጋር በተያያዘ የታሰሩትንም ይጨምራል። መንግስት ይህን ውሳኔ ሲወስን ዓላማው የኢትዮጵያን ችግሮች በሰላማዊ በሆነ መልኩ ከልክና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። በተጨማሪም የህዝብን ጥያቄዎች ከግምት በማስገባትና ምንጊዜም ለሰላማዊ ፖለቲካ መንግስት ያለን ቁርጠኝነት ለማሳየት ነው። መንግስትም ያለን ቁርጠኝነትም ለማሳየትና የፖለቲካ ምህዳር ለማስፋት ለአካታች ሀገራዊ ምክክር ሲል መንግስት በምህረት የፈታቸው አካላትም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ በማድረግ ሀገራቸውንና ህዝባቸውን ይክሳሉ ብሎ መንግስት ያምናል። ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸውን እንደሚያድርጉም መንግስት ተስፋ ያደርጋል። መንግስት ይህን ውሳኔ በአንድ በኩል ሲወስን፣ በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶች በጭራሽ እንዲደገሙ አይፈቅድም። ፍትህና ምህረትም በየሚዛናቸው እንዲጓዙ መንግስት ይፈልጋል። በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል። የእነዚህ ተጎጂ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል። እነዚህ ተጎጂ ዜጎች መማቸው ለኢትዮጵያ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ ጋር እንሸከምላቸዋለን። ከእስር የተፈቱት ወገኖችም ጭምር የተጎጂዎችን ሸክም የመሸከም እዳ አለባቸው። መንግስት ይህን ውሳኔ ሲወስን በዋናነት ኢትዮጵያ እንድታሸንፍ ነው። ኢትዮጵያ የማህሪነቷን ዋጋ እንድታገኝ የኢትዮጵያ ምህረት ያገኙት አካላት ምህረቱን ያገኙበት ዋጋ ይረዱታል ብሎም መንግስት ያምናል። የኢትዮጵያ ነባር ችግሮች የሚፈቱት በሰላማዊ ፖለቲካ ተዋጽኦም በወደ ሰፊነትና አዎንታዊ ሚናን በመጫወት ነው። ለዚህ ደግሞ መንግስት ዋጋ ከፍሎም ቢሆን ቅድምናውን ይወስዳል። ዛሬም ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል መንግስት የተወሰኑ እስረኞችን በምህረት ፈቷል። እነዚህም ከእስር በምህረት እንዲፈቱ የተወሰነላቸው አንደኛ አቶ ስብሃት ነጋ፣ ሁለተኛ ወይዘሮ ቅዱሳን ነጋ፣ ሶስተኛ አቶ አባይ ወልዱ፣ አራተኛ አቶ አባዲ ዘሙ፣ አምስተኛ ወይዘሮ ሙሉ ገብረ እግዚአብሔር እንዲሁም አቶ ኪሮስ ሰጋውስ፣ ስድስተኛ አቶ ጆሃር መሐመድና በእርሱ መዝገብ የተከሰሱ ሁሉ፣ ሰባተኛ አቶ እስክንድር ነጋና በእርሱ መዝገብ የተከሰሱ ሁሉ ከእስር እንዲፈቱ ተወስነዋል። የመንግስት ኮሚኒኬሽን አገልግሎት ሰበር ዜና። የኢትዮጵያ ዘላቂ ብሔራዊ አንድነት የትኛውን መስዋዕትነት ትከፍላለች? ኢትዮጵያ ችግሮችን ሁለንተናዊ በሆነ መልኩ መፍታት እንደሚገባ መንግስት በጽኑ ያምናል። ይህንም ከለውጡ መጀመሪያ ጀምሮ በግልጽ ሲገልጽም ቆይቷል። አንድን ህመም ለማዳን እንደሚወሰዱ የተለያዩ መድኃኒቶች አንድን አገራዊ ችግሩም በሁሉም የመፍትሄ መንገዶች እንዳይመለሱ አድርጎ መፍታትም ይገባል። ኢትዮጵያ ከየአቅጣጫው የተከፈቱባትን ጥቃት በጀግኖች ልጆቿ እየመከተች ነው። በዓለም አቀፍ መድረክ ሊገዳደሩን ያሰቡትን በሀገር ወዳድ ኢትዮጵያውያን ድምፅና ዲፕሎማሲያዊ ተጋድሎም ረድተናል። ዘመን ተሻጋሪ ፖለቲካዊ ችግሮችን በአካታች ሀገራዊ ምክክር ለመፍታት እንዲቻል መንግስት ገለልተኛ ሀገራዊ ምክክር ኮሚሽን እንዲቋቋም የሚጠበቅበትንም እየተወጣ ይገኛል። በሁሉም መስክ ኢትዮጵያ እያሸነፈች የለውጥ ጉዞዋን እንደቀጠለች ነው። በህዝብ ይሁንታ የተመረጠ መንግስት አካታች ሀገራዊ ምክክር እንዲሳካ ከሚጠበቅበት ሞራላዊ ግዴታዎች አንዱ ምህረት በመሆኑ ለተሻለ ፖለቲካዊ ምህዳር ሲባል የተወሰኑ እስረኞችን መንግስት ዛሬ በምህረት ከእስር ፈቷል። ይህ ምህረት ከዚህ በፊት በተፈጸመው ጥፋት የታሰሩትንም ሆነ በቅርቡ ከተፈጠረው ጦርነት ጋር በተያያዘ የታሰሩትንም ይጨምራል። መንግስት ይህን ውሳኔ ሲወስን ዓላማው የኢትዮጵያ ችግሮች ሰላማዊ በሆነ ከእልክና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። በተጨማሪም የህዝብን ጥያቄዎች ከግምት ውስጥ በማስገባትና ምንጊዜም ለሰላም ፖለቲካ መንግስት ያለውን ቁርጠኝነት ለማሳየት ነው። የፖለቲካ ምህዳር ለማስፋትና ለአካታች ሀገራዊ ምክክር ሲል መንግስት በምህረት የፈታቸው አካላትም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ በማድረግም ሀገራቸውና ህዝባቸውን ይክሳሉ ብሎ መንግስት ያምናል። ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸው እንደሚያደርጉ መንግስት ተስፋ ያደርጋል። መንግስት ይህን ውሳኔ በአንድ በኩል ሲወስን፣ በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶች በጭራሽ እንዲደገሙ አይፈቅድም።
ፍትህና ምህረትም በየሚዛናቸው እንዲጓዙ መንግስት ይፈልጋል። በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል። የነዚህ ተጎጂ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል። እነዚህ ተጎጂ ዜጎች ህመማቸው ለኢትዮጵያ ከፍሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ ጋራ እንሸከምላቸዋለን። ከእስር የተፈቱት ወገኖችም ጭምር የተጎጂዎችን ሸክም የመሸከም ዕዳ አለባቸው። መንግስት ይህን ውሳኔ ወሰነው በዋናነት ኢትዮጵያ እንድታሸንፍ ነው። ኢትዮጵያ የመሐሪነቷን ዋጋ እንድታገኝ የኢትዮጵያ ምህረት ያገኙት አካላት ምህረቱን ያገኙበትን ዋጋ ይረዳሉ ብሎም መንግስት ያምናል። የኢትዮጵያ ነባር ችግሮች የሚፈቱት በሰላማዊ ፖለቲካ ተዋጽኦም በወደ ሰፊነትና አዎንታዊ ሚናን በመጫወት ነው። ለዚህ ደግሞ መንግስት ዋጋ ከፍሎም ቢሆን ቅድምናውን ይወስዳል። ዛሬም ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል መንግስት የተወሰኑ እስረኞችን በምህረት ፈቷል። እነዚህም ከእስር በምህረት እንዲፈቱ የተወሰነላቸው አንደኛ አቶ ስብሃት ነጋ፣ ሁለተኛ ወይዘሮ ቅዱሳን ነጋ፣ ሶስተኛ አቶ አባይ ወልዱ፣ አራተኛ አቶ አባዲ ዘሙ፣ አምስተኛ ወይዘሮ ሙሉ ገብረ እግዚአብሔር እንዲሁም አቶ ኪሮስ አጎስ፣ ስድስተኛ አቶ ጀዋር መሐመድና በእርሱ መዝገብ የተከሰሱ ሁሉ፣ ሰባተኛ አቶ እስክንድር ነጋና በእርሱ መዝገብ የተከሰሱ ሁሉ ከእስር እንዲፈቱ ተወስኗል። የመንግስት ኮሚኒኬሽን አገልግሎት ሰበር ዜና። ኢትዮጵያ ለዘላቂ ህብረ ብሔራዊ አንድነት የትኛውን መስዋዕትነት ትከፍላለች? የኢትዮጵያን ችግሮች ሁለንተናዊ በሆነ መልኩ መፍታት እንደሚገባ መንግስት በጽኑ ያምናል። ይህንም ከለውጡ መጀመሪያ ጀምሮ በግልጽ ሲገልጥም ቆይቷል። አንዱን ህመም ለማዳን እንደሚወሰዱ የተለያዩ መድኃኒቶችን አንድን ሀገራዊ ችግርም በሁሉም መፍትሄ መንገዶች እንዳይመለሱ አድርጎ መፍታትም ይገባል። ኢትዮጵያ ከየአቅጣጫው የተከፈቱባትን ጥቃት በጀግኖች ልጆቿ እየመከተች ነው። በዓለም አቀፍ መድረክ ሊገዳደሩን ያሰቡትን ሀገር ወዳድ ኢትዮጵያን ድምፅና ዲፕሎማሲያዊ ተጋድሎም ረድተናል። ዘመን ሻጋሪ ፖለቲካዊ ችግሮችን በአካታች ሀገራዊ ምክክር ለመፍታት እንዲቻል መንግስት ገለልተኛ ሀገራዊ ምክክር ኮሚሽን እንዲቋቋም የሚጠበቅበትን እየተወጣ ይገኛል። በሁሉም መስክ ኢትዮጵያ እያሸነፈች የለውጥ ጉዞዋንም እንደቀጠለች ነው። በህዝብ ይሁንታ የተመረጠ መንግስት አካታች ሀገራዊ ምክክር እንዲሳካ ከሚጠበቅበት ሞራላዊ ግዴታዎች አንዱ ምህረት በመሆኑም ለተሻለም ፖለቲካዊ ምህዳር ሲባል የተወሰኑ እስረኞች መንግስት ዛሬ በምህረት ከእስር ፈቷል። ይህ ምህረት ከዚህ በፊት በተፈጸመ ጥፋት የታሰሩትንም ሆነ በቅርቡ ከተፈጠረ ጦርነት ጋር በተያያዘ የታሰሩትንም ይጨምራል። መንግስት ይህን ውሳኔ ሲወስን ዓላማውም የኢትዮጵያን ችግሮች ሰላማዊ በሆነ ከእልክና ከመጠፋፋት በራቀ ሁኔታ በሀገራዊ ምክክር በዘላቂነት ለመፍታት እንዲቻል መንገድ ለመክፈት ነው። በተጨማሪም የህዝብን ጥያቄዎች ከግምት በማስገባትና ምንጊዜም ለሰላማዊ ፖለቲካ መንግስት ያለን ቁርጠኝነት ለማሳየት ነው። የፖለቲካ ምህዳር ለማስፋትና ለአካታች ሀገራዊ ምክክር ሲል መንግስት በምህረት የፈታቸው አካላትም ካለፈው ጥፋት መንገድ ተምረው የተሻለ ፖለቲካና ማህበራዊ አስተዋጽኦ በማድረግ ሀገራቸውና ህዝባቸውን ይክሳሉ ብሎ መንግስት ያምናል። ከግጭትና ከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸው እንደሚያደርጉ መንግስት ተስፋ ያደርጋል። መንግስት ይህን ውሳኔ በአንድ በኩል ሲወስን፣ በሌላ በኩል ደግሞ ያለፉ ዋጋ አስከፋይና ግጭት ጠማቂ አካሄዶች በጭራሽ እንዲደገሙ አይፈቅድም። ፍትህና ምህረትም በየሚዛናቸው እንዲጓዙ መንግስት ይፈልጋል። በሂደቱ የተጎዱ ወገኖች እንደሚኖሩ መንግስት ያምናል። የእነዚህ ተጎጂ ዜጎች ቁስል በሽግግር ፍትህ የሚካስ ይሆናል። እነዚህ ተጎጂ ዜጎች ህመማቸው ለኢትዮጵያ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ ጋራ እንሸከምላቸዋለን። ከእስር የተፈቱት ወገኖች ጭምርም የተጎጂዎችን ሸክም የመሸከም ዕዳም አለባቸው። መንግስት ይህን ውሳኔ ወሰነው በዋናነት ኢትዮጵያ እንድታሸንፍ ነው። ኢትዮጵያ የመሐሪነቷን ዋጋ እንድታገኝ የኢትዮጵያን ምህረት ያገኙት አካላት ምህረቱን ያገኙበትን ዋጋ ይረዱታል ብሎ መንግስት ያምናል። የኢትዮጵያ ነባር ችግሮች የሚፈቱት በሰላማዊ ፖለቲካ ተዋጽኦም በወደ ሰፊነትና አዎንታዊ ሚናን በመጫወት ነው። ለዚህ ደግሞ መንግስት ዋጋም ከፍሎ ቢሆን ቅድምናውን ይወስዳል። ዛሬም ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል መንግስት የተወሰኑ እስረኞችን በምህረት ፈቷል። እነሱም ከእስር በምህረት እንዲፈቱ የተወሰነላቸው አንደኛ አቶ ስብሃት ነጋ፣ ሁለተኛ ወይዘሮ ቅዱሳን ነጋ፣ ሶስተኛ አቶ አባይ ወልዱ፣ አራተኛ አቶ አባዲ ዘሙ፣ አምስተኛ ወይዘሮ ሙሉ ገብረ እግዚአብሔር እንዲሁም አቶ ኪሮስ አጎስ፣ ስድስተኛ አቶ ጀዋር መሐመድ እንዲሁም በእርሱ መዝገብ ስር የተከሰሱ ሁሉ፣ ሰባተኛ አቶ እስክንድር ነጋና በእርሱ መዝገብ የተከሰሱ ሁሉ ከእስር እንዲፈቱ መንግስት ወስኗል። የመንግስት ኮሚኒኬሽን አገልግሎት
ተመኙት መላእክት ያወድ